ዛሬ የጌታን ቃል የምናነበው ከሁለተኛ ቆሮንቶስ ምዕራፍ 12 ከቁጥር 1 እስከ 12 ያለውን ነው ማነበው። በዛ ዙሪያ ነው የእግዚአብሔርን ሐሳብ የምንከፋፈለው። ጊዜ ልሰጣችሁ ፈልጋለሁ። መጽሐፍ ቅዱስ ከያዛችሁ ሁለተኛ ቆሮንቶስ ምዕራፍ 12 ከቁጥር 1 እስከ 12 ያለውን እናያለን። የመልእክት አርዕስት ደግሞ ያልተመለሱ ጸሎቶች ምስጢር ይላል። ያልተመለሱ ጸሎቶች ምስጢር። ያልተመለሱ ጸሎቶች ምስጢር ምን ሊሆኑ ይችላሉ የሚለውን የእግዚአብሔርን ቃል ከዚህ ክፍል አብረን እናያለን። እንጸልያለን። እግዚአብሔር አምላካችንና አባታችን ሆይ ድጋር ገናንተን እናመሰግናለን። ሁሉም ትናገራለህ እግዚአብሔር አባትና አምላክ ሆይ በጌታ በኢየሱስ ክርስቶስም ስለ ሕያው ቃል ስለምናገረው ማንነት እግዚአብሔር ሆይ ልጆችን ደግሞ ስለምትመራበት አባታዊ ጌታ እግዚአብሔር ሆይ ልብ ስለ ርኅራኄ ሁሉ ስም ይባረክ። በዚህ ማለዳ ደግሞ ጌታ እግዚአብሔር ሆይ የነስ ጸሎት ለምንድን ነው ይሄ ያልተመለሰው የምንል ብዙ ሰዎች አለንና ቃልህን አብራለን። እግዚአብሔር ሆይ አንተን በቃል ውስጥ ማወቅ እንድንችል ጌታ እግዚአብሔር ሆይ አግዘን። መገለጥ ይሁንልን። የእግዚአብሔር ያምላካችን እጅ የእግዚአብሔር መንፈስ ባሁኑ ሰዓት በየቤቱ በእያለንበት ስፍራ ይህንን ጌታ እግዚአብሔር ሆይ በፌስቡክ ላይቭ መኪናቸው ውስጥ ሆነው የሚከታተሉ፣ በመንገድ ሆነው የሚከታተሉ፣ በቤታቸው የሚከታተሉ እግዚአብሔር ሆይ በየትኛውም ስፍራ ጌታ እግዚአብሔር ሆይ ቃል ኃይል አለው። ቃል ይመጣል። አባቶች የእግዚአብሔር ቃል እንደዚህ ሲል ወደ እኔ መጣ ይሉ እንደነበር ቃል ወደ እኛ እንዲመጣ በኢየሱስም እንጸልያለን። ብዙ ጸሎት ተመልሶልናል። ምናልባት አንድ ጸሎት ያልተመለሰ ምስጢሩ ምንድን ነው ለምንል ሰዎች ጌታ እግዚአብሔር ሆይ ዛሬ ብርሃን ይብራልን። እንደ ቃልና እንደ ሐሳቢ ጌታ እግዚአብሔር ሆይ እንድንማር እኔም ጌታ እግዚአብሔር ሆይ ማገልገል እንድችል ጸጋን አንተ አብዛልኝ። ክብሩን ሁሉ አንተ ውሰድ። በኢየሱስ ስም እንጸልያለን። አሜን። ሃሌሉያ። መጀመሪያ እግዚአብሔርን ቃል በማንበብ እጀምራለሁ። ሁለተኛ ቆሮንቶስ ምዕራፍ 12 ከቁጥር 1 እስከ 10 ያለውን አነባለሁ። ትምክህት የሚያስፈልግ ነው? አይጠቅምም። ነገር ግን ከጌታ ወዳለው ራእይ እና መገለጥ እመጣለሁ። ሰውን በክርስቶስ አውቃለሁ፣ በስጋ እንደሆነ አላውቅም፣ ወይም ከስጋ ውጪ እንደሆነ አላውቅም፣ እግዚአብሔር ያውቃል። እንዲህ ያለ ሰው ከ14 ዓመት በፊት እስከ 3ኛው ሰማይ ድረስ ተነጠቀ። እንዲህ ያለውን ሰው አውቃለሁ፣ በስጋ እንደሆነ ወይም ያለ ስጋ እንደሆነ አላውቅም፣ እግዚአብሔር ያውቃል። ወደ ገነት ተነጠቀ፣ ሰውም ሊናገር የማይገባውን ቃል ሰማ። እንደዚህ ስላለው እመካለሁ፣ ስለ ራሴ ግን ከድካሜ በቀር አልመካም። ልመካ ቢወድስ ሞኝ አልሆንምን? እውነት እላለሁ። ነገር ግን ማንም ከሚያይ ከእኔም ከሚሰማ የሚበልጥ አድርጎ እንዳይቆጥረኝ ትቻለሁ። ስለዚህ በመገለጥ ታላቅነት እንዳልታበይ የሥጋ መውጊያ እርሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ፣ ይኸውም እንዳልታበይ ነው። ስለዚህ ነገር ከእኔ እንድለይ 3 ጊዜ ጌታን ለመንኩ። እርሱም ጸጋዬ ይበቃሃል፣ ኃይሌ በድካሜ ይፈጸማል አለኝ። እንግዲህ የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካም ልመካ እወዳለሁ። ስለዚህ ስለ ክርስቶስ በድካም በመንገላታት በችግር በስደት በጭንቀት ደስ ይለኛል፣ ስደክም ያን ጊዜ ኃይለኛ ነኝ ይላል። ክብር ሁሉ ለጌታ ለአምላካችን ይሁን። ወደዚህ ቃል ከመሄደ በፊት አንድ ምሳሌ በመናገር ልጀምር። ሰውየው በጣም እግዚአብሔርን የሚፈልግ ሁሉም ደግሞ እንደ እግዚአብሔር ቃል ለመኖር የሚወድ በተረዳው መጠን ደግሞ ከኃጢአት የራቀ መልካም ነገር በማድረግ እግዚአብሔር ፊት በጸሎት በመቅረብ የሚታወቅ ለዘመናት የሚታወቅ ሰው ነው እና ይሄ ጻድቅ ሰው ያልተመለሰለት ብዙ ጥያቄዎች አሉት። የሚያልፍባቸው ብዙ መከራዎች አሉ። ከጊዜ በኋላ ግን መጠየቅ አለብኝ እግዚአብሔርን አለ። እግዚአብሔር ሆይ የኔ ሕይወት መቼ ነው ለመሆኑ ከመከራ ነፃ የሚሆነው? መቼ ነው እኔ እንደሌላው ሰው የማርፈው? የሚያመኝ የተቸገርኩበት ግራ የተጋባሁበት ነገር መቼ ነው ከሕይወቴ ይሄ ነገር የምነሳው ብሎ እግዚአብሔርን ጠየቀ። ለመሆኑ አንተ መቼ ነው ይሄን ጥያቄ የምትመልስልኝ? እግዚአብሔር እንደዚህ ብሎ መለሰለት። እኔ ወዳጆቼን ወዳጆቼ ካልሆኑት በትክክል ደቀ መዛሙርቶቼ የሆኑትን
በትክክል ካልሆኑት የሚለይበት መንገድ መከራ ስለሆነ እስከ መጨረሻ ድረስ ይህንን ችግር ካንተ ህይወት አላነሳም ይለዋል። በኋላ ሰውየው ገረመውና እግዚአብሔር ወይ ገባኝ ገባኝ ለካለዚህ ነው በጣም ትንሽ ወዳጆች ብቻ ያሉህ ብሎ መለሰለት ይባላል። መከራ ወሳኝ የሆኑ የእግዚአብሔር ወዳጆችን ካልሆኑት ይለያል። እግዚአብሔር ቃል ሲናገር በጣም ጥቂት ወዳጆች አብርሃምን ወዳጄ ይለዋል። ነዳዊት ወዳጆቹ ናቸው። ነዮብ ወዳጆቹ ናቸው። ምንድነው ወዳጅ የሆኑትን ካልሆኑት የሚለየው ቢባል በመከራ ውስጥ ጸሎታችን እንኳን ባይመለስ በእግዚአብሔር ፊት ያለን ጽናት እንደሆነ ልነግራችሁ ፈልጌ ነው። እርግጠኛ ነኝ ብዙዎቻችሁ በዚህ ሁሉ ጸሎት ውስጥ እግዚአብሔር የብዙ ሰው ቋጠሮ ፈቶ የብዙ ሰው እንቆቅልሽ ተመልሶ መቼ ነው ግን ሁሉ የምታገልበት ከዚህ ነገር ነጻ መሆነው ለምንል ሰዎች ብዙ ሰዎች በዚህ ውስጥ ያልፋሉ። ልክ እንደምደብቁት ጠባሳ የተመለሰልን እንጂ ያልተመለሰልን መናገር አንፈልግም። እንዲያውም ያው ለእግዚአብሔር ስለምንቀና ባይመለስ እንኳን ቅር ብለንም በእግዚአብሔር እንኳን መናገር ጉልበት የለንም። ምክንያቱም ከተናገርን ሌሎችንም ሰዎች የምናሰናክል ይመስለናል። ነገር ግን ዛሬ በዚህ ቦታ ቆሜ ላስተላልፍላችሁ የምፈልገው መልእክት ሁሉ የጸሎት ጥያቄ አይመለስም። በዘልማድ የምንለው ነገሮች አሉ። እግዚአብሔር አንዳንድ ጊዜ እሺ ይላል ስንጠይቀው፣ ሌላ ጊዜ ቆዩ ይላል፣ ሌላ ጊዜ ደግሞ አይሆንም ይላል የሚባል የተለመደ አባባሎች አሉ። ነገር ግን በጣም ገልጠን ያላየነው ነገር ለምንድን ነው ግን አይሆንም የሚለውን ሐሳብ ዛሬ ዘርዘር አድርገን አብረን እንመለከታለን። በዚህ በሁለተኛ ቆሮንቶስ ምዕራፍ 12 ከቁጥር 1 ጀምሮ 10 ባነበብነው ስፍራ ጳውሎስ አንድም የደበቀው ምስጢር እንዳለው እንመለከታለን። ምስጢር ማለት ለሰዎች ገልጦ ካሁን በፊት ያልተናገረ ሌሎች ሰዎች የማያውቁት እሱ ብቻ የሚያውቀው ጉዳይ አለ። ይህን ምስጢር ደግሞ ለአንድ ዓመት አይደለም ለ14 ዓመት የደበቀው ነገር ነው። ምስጢሩ ምንድን ነው? ከ14 ዓመት በፊት ወደ ሶስተኛ ሰማይ መነጠቁ ሲሆን እዛ በነበረበት ጊዜ ደግሞ ያየውን የሰማውን ነገር ለማንም አልተናገረም። ይሄ ነው ምስጢሩ። እንዳይናገር ያደረገው ደግሞ ለነገር የሚገባው ነገር አይደለም። ሰዎች በቀላሉ የሚረዱት ነገር አይደለም። ስለዚህ ይህንን ምስጢር ለረጅም ጊዜ ለራሱ ለብቻው ይዞ ኖሯል ጳውሎስ። አሁን ግን ተናገረ በዚህ ክፍል። ምን አስገደደው ብትሉ የነበረው ሁኔታ ነው ያስገደደው። ሁኔታዎች አንዳንድ ጊዜ ከለመድነው ነገር ወጣ እንድንል ያደርጉናል። ምንድን ነው የነበረው ሁኔታ? በቆሮንቶስ በሐዋርያነቱ ላይ ጥያቄ የፈጠሩ ሰዎች ነበሩ። የሰበከውን ደግሞ የእውነት ወንጌል ሊያበላሹ የሚፈልጉ ሰዎች ነበሩ። ተገልጦልናል፣ አይተናል፣ ሰምተናል ብለው ስለ ብዙ መገለጥ ይናገራሉ። ጳውሎስ ግን እስከ ሶስተኛ ሰማይ ተነጥቆ ስላየው ነገር ምንም ነገር አልተናገረም። እነዚህ ሰዎች መናገራቸው ብቻ ሳይሆን በቆሮንቶስ ያሉትን ቅዱሳን የብዙ ሰው ልብ ሰርቀዋል። በጣም የሚመኩት በመገለጥ በተረዱት መረዳት ላይ በጣም ትምክህት ስለነበራቸው ጳውሎስ እንግዲህ እናንተ በዚህ የምትመኩ ከሆነ እኔም ልመካ እና የደበኩትን ነገር ላውጣ ያለ ይመስላል። ስናገር ግን ትምክህት አይጠቅምም ማለት። ትምክህት በየትኛውም መልኩ በየትኛውም ሁኔታ ትምክህት ከክርስቶስ ኢየሱስ ውጪ የሆነ ትምክህት አይጠቅምም። ጳውሎስ ግን ለመጀመሪያ ጊዜ እዚህ ምን ይላል? አይጠቅምም ግን አስፈላጊ ነው ለዛሬው ያለ ይመስላል። አስፈላጊ ነው ትምክህት አይጠቅምም ግን አስፈላጊ ነው። ከተመካው ደግሞ በራሴ አልመካም፣ ስለ ራሴ ከድካሜ በቀር ሌላ ማውቀው ምንም ነገር የለኝም። ከተመካው ግን በጌታ ወዳለው ራእይና መገለጥ ወስዳቸዋለሁ ይላል። እና ወደዛ ነገር ነው የሚያመረው። ምዕራፍ 12 ቁጥር 2 ላይ ሰውን በክርስቶስ አውቃለሁ፣ በስጋ እንደሆነ አላውቅም፣ ወይም ከስጋ ውጪ እንደሆነ አላውቅም፣ እግዚአብሔር ያውቃል። እንዲህ ያለ ሰው ከ14 ዓመት በፊት እስከ ሶስተኛ ሰማይ ተነጠቀ ይላል። በጣም ቅዱሳን፣ እንግዲህ በጣም እንድትረዱ የምፈልገው ነገር ጳውሎስ ስለዚህ ሰው ሲናገር ተነጥቄ ነበር እያለ አይደለም የምናገረው። ይሄ ሰርድ ፓርቲ እንደምሉት ስለሌላ ሰው የምናገር ነው የሚመስለው። ስለ ራሱ እንዳይናገር ትህትና ይዞታል።
ስለ ሌላ ሰው ግን የምናገር ይመስላል ይሄ ሰው ይላል እንዴ ያለ ሰው ይያለ ስለ ሌላ ሰው የምናገር የሚመስለው ነገር ግን ስለ ራሱ ነው የምናገረው ይሄንን ሰው በስጋ እንደሆነ አላውቅም ከስጋ ውጪ እንደሆነ አላውቅም ምን ማለት ነው ይሄ ሰው ሞቶ ወደ ሶስተኛው ሰማይ ይሄድ ወይም ደግሞ መንፈሱ ብቻ ይሄድ ወይም ከነ ስጋው ተነጥቆ ይሄድ አላውቅም ይያለ ስለ ሌላ ሰው የምናገር ይመስላል ግን ስለ ራሱ ነው የምናገረው ምን ነበር የተፈጠረው መቼ ነበር ወደ ሶስተኛ ሰማይ የሄደው የሚለው ብዙ የመጽሐፍ ቅዱስ አስተማሪዎች እንደምስማሙት ሐዋርያት ሥራ ምዕራፍ 14 ቁጥር 19 ላይ በልስጥራን አይሁድ ግን ከአንጾኪያ ከቆንያ መጡ ህዝቡንም አባብለው ጳውሎስን ወገሩ የሞተም መስሏቸው ከከተማ ወደ ውጪ ጎትተው ጣሉት ይላል እና ሞቷል ብለው ደቀ መዛሙርቶቹ እነዚያ አይሁዶችም ከተሰናበቱት በኋላ አንድ ነገር ተፈጠረ ጳውሎስ ወደ ሶስተኛ ሰማይ ጌታ እንደ ወሰደው እንመለከታለን እንግዲህ ይሄንን ነው በስጋ ነው ወይስ ከስጋ ተለይቼ ሞቼ ነው የሄድኩት ወይስ አልሞት ነው የተወሰድኩት የሚለውን ይሄን አላውቅም ግን ማውቀው ነገር ነግራቸዋለሁ ነው የሚለው ቁጥር 4 ላይ ወደ ገነት ተነጠቀ ሰው ሊናገር የማይገባውን ቃል ሰማ ይገርማል ክብር ለእግዚአብሔር ይሁን ይሄ ሰው ወደ ሶስተኛ ሰማይ ተነጠቀ በጣም የሚገርም ራእይና መገለጥ እንዳየ እንመለከታለን ቁጥር 5 ላይ እንዲህ ስላለው መካለው ስለራሴ ግን ከዲካመ በቀር አልመካም ትምክህተኞች ሰዎች ነበሩ እናውቃለን በርቶልናል ሰምተናል አይተናል ለምሉ ሰዎች ነበሩ ናነሱ ስላዩት ነገር ይመካሉ እኔ ግን ስለ ጌታ እንጂ ስለ ራሴ አንዳች ከዲካመ በቀሪያውም የምመካበት ምንም ነገር የለኝም ይላል ቁጥር 7 ላይ አንድ የሚገርም ነገር እንመለከታለን በዚህ ባየው መገለጥ ተነሳ ወደ ሶስተኛ ሰማይ ሄዶ ገነት ሄዶ ከጌታ ጋር ስለነበረ በመገለጥ ታላቅነት እንዳልታበይ የስጋ መጎሸሚያ የሰይጣን መልክተኛ ተሰጠኝ ይላል ተቃራኒው ነው ማለት ነው ሶስተኛ ሰማይ ሄዶ ነው የመጣው አሁን ደግሞ የስጋ መጎሸሚያ የሰይጣን መልክተኛ ነው የተሰጠው ሰማይ ላይ በነበረ ጊዜ ለሰው ሊነገር የማይገባ ነገር ሰማ አሁን ምድር ላይ እሱ ራሱ እየተጎሸመ ነው ያለው እየተሰቃየ ነው ያለው አልተመቸውም ይሄንን ሁለቱን ነገር እንድናስተያይ ይፈልጋለሁ እንግዲህ ምንድነው ይሄ የስጋ መጎሸሚያ የሰይጣን መልክተኛ ምንድነው ብዙ የመጽሐፍ ቅዱስ አስተማሪዎች በዚህ አይስማሙም እስከ 40 ምክንያት ተሰጣሉ ግን ምን ችግር አለው 40ውም የሚመቹ ነገሮች አይደሉም ግን በብዙ የስጋ ህመም ነው ጳውሎስ ያመው ነበር አይኑን ያመው ነበር ለገላትያ ሰዎች ሲጽፍ ፍቅራችሁን አውቃለሁ ብቻላችሁ አይናችሁን አውጣችሁ ተጠጡኝ ነበር ያለው አይኑን ስለሚያመው ነው የሚሉ አሉ ሌላም ህመም አለው የሚሉ ሰዎች አሉ አይደለም አይደለም ይሄ ስጋ በሽታ ሳይሆን በጣም በስሜቱ የተጎዳ ሰው ነው በብዙ ነገር ውስጥ ነው ያለፈው መረጃ ከፈለጋችሁ 2 ቆሮንቶስ 11 ን ያለፈበትን ነገር የሚያልፍባቸውን ችግሮች ካየን ይሄ ኢሞሽናል ሳፈሪንግ ነው ይላሉ አንዳንድ ጊዜ በስሜት መጎዳት ከስጋ ከመጎዳት በላይ ይብሳል ችግሩ በስሜታችን የምንጎዳው ጉዳት በስጋችን ውስጥ ከሚያልፈው ህመም ይብሳል አንዳንድም በስሜታችን የሚገለጸው ጉዳት በስጋችን ላይ ደግሞ ያው ያንጸባርቃል ዲዚዝ የሚለው ራሱ የእንግሊዝኛ ቃል this is ማንኛውም አይነት እንዳይመቸን ስሜትም ይሁን በመንፈስም ይሁን በስጋም ይሁን እንዳይመቸን የሚያደርግ የሚከብደን እግዚአብሔር ከመሰጠን ረፍት ውጪ እነዚህ ነገሮች በሙሉ ያው በሽታዎች ናቸው ያም ሆነ ይህ ጳውሎስ በህይወቱ ካለፈባቸው ችግሮች ይሄ አሁን የስጋ መጎሸሚያና የሰይጣን መልክተኛ የሚለው ነገር በጣም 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 ከባዱ ነው ከሌላው ጋር ሲነጻጸር አሁን የሚያልፍበት ነገር በጣም ከባድ እንደሆነ እናያለን ምን ውስጥ ነበር ያለፈው በድካም አብዝቼ በመገረፍ አብዝቼ በመታሰር አትርፌ በመሞት ብዙ ጊዜ ሆንኩኝ አንድ ጊዜ በድንጋይ ተወገርኩ መርከቤ 3 ጊዜ ተሰበረ ሌሊትና ቀን በባህር ኖርኩ ይሄ ግን የስጋ መጎሸሚያና የሰይጣን መልክተኛ ከነዚህ ሁሉ ይብሳል ምን ይሆን ጳውሎስን የቸገረው ነገር ይሄ ችግር ቅዱሳን ስሙ ይሄ ችግር ለአንድ ወር አይደለም ለአንድ ወር እንደምንም ታግሎ ወይም ለአስር ቀናት አይደለም ለአንድ አመትም አይደለም ጳውሎስ የተቸገረው ይሄ ስጋ መጎሸሚያ ይሄ ሰይጣን መልክተኛ የተሰጠው ለአንድ አመትም አይደለም
ላለፉት 14 አመታት በማያቋርጥ መልኩ ጳውሎስ እየተጓሸመ ነበር የምኖረው ሳይመቸው ነበር የምኖረው እየከበደው ነበር የምኖረው ዛሬ እንደዚህ የማይመቹ ነገሮች የሚጓሽሙ ነገሮች ለነረሳው ማን ይችላል ልክ እንደ ጎልያድ ስነጋ ያው የምናገኛቸው ያልቻልናቸው ሸሽተን ልናመልጣቸው ያልቻልን ጸልየን ያልተመለሱልን ሁነታዎች የገጠሙን ብዙ ሰዎች አሉ። አረ ለመሆኑ ያልተመለሱልኝ ጥያቄዎች ምስጢሩ ምንድነው? ሐዋርያው ጳውሎስ እነዚህን ችግሮች ያስተናገደባቸውን 3 ነገሮችን ላሳያችሁ ፈልጋለሁ። በመጀመሪያ ከርሱ እንድለይ ጸልዩዋል። ቀጥሎ ችሎ ተስማምቶ ከነችግሩ ለመኖር ሞክሯል። 3ኛና የመጨረሻው ግን ተቀብሎ ለእግዚአብሔር ክብር አድርጎታል። ደግመ ልናገር እነዚህ 3 ዋናዎች ስለሆኑ ከርሱ ችግሩ እንድለይ ጸልዩዋል። ችሎ ለመኖርም ደግሞ ሞክሯል። ተቀብሎ ለእግዚአብሔር ክብር ደግሞ አድርጓል። ያው ከተቃወምነው ችግሩን ጠላታችን ነው ማለት ነው ያ ችግር። ሳንፈልገውም ቢሆን ችለነው ከኖርን ያ ችግር ጌታችን ሆነ ማለት ነው። 3ኛውና የመጨረሻው ግን ለእግዚአብሔር ክብር ከሆነ ያ ችግር አገልጋያችን ሆኗል ማለት ነው። እነዚህን 3 ነገሮችን ላሳያችሁ ፈልጋለሁ። ምዕራፍ 12 ቁጥር 8 ላይ ስለዚህ ነገር ከኔ እንድለይ 3 ጊዜ ጌታን ለመንኩት ይላል። እንግዲህ የመጀመሪያው ከኛ እንድለይ ከሆነ ጠላት ነው። ስለዚህ ሐዋርያው ጳውሎስም ይሄ ችግር ይሄ ስጋ መጎሸመ ይሄ ሰይጣን መልክተኛ ጠላት ስለሆነ ከኔ እንድለይ አዛለው ብሎ 3 ጊዜ እንደጸለየ ወይም ጌታን እንደጠየቀ እንመለከታለን። እርግጠኛ ነኝ የሁላችንም የመጀመሪያ ምርጫ ይሄ ነው። ጣም ሲከብደን ፈተና ሲበዛ ህመም በአካላችን ሲገለጥ ወይም እንወዳቸው የቅርብ ሰዎች ሲታመሙ በተቻለ መጠን ወደ እግዚአብሔር እንሮጣለን ጠላትን እንቃወማለን እግዚአብሔር ይሄንን የስጋ መጎሸሚያ እንዲያነሳ እናዛለን። የጳውሎስም ደግሞ ምርጫ ይሄ ነው። አልተሳሳተንም እንደዛ ብናደርግ የሁላችንም የመጀመሪያ ምርጫ እሱ ስለሆነ ጳውሎስ ይሄንን ከጌታ የተማረ ይመስለኛል። ጌታ ኢየሱስ ክርስቶስ ማቴዎስ 26 ቁጥር 39 ላይ አባት ሆይ ብቻል የጽዋ ከነ ትለፍ አለ። ግን እዛ ላይ አላቆምም። ፈቃዴ እንጂ ግን ፈቃዴ አይሁን ነው ያለው። ብቻል የጽዋ ከነ ትለፍ። ይሄ ህመም ከኛ ይለፍ። ይሄ ችግር ከኛ ይለፍ። ይሄ ተራራ ደልዳላ ሜዳ ይሁን። ይሄ ሁሉም ቢሆን ጎልያድ በእስራኤል ህዝብ ፊት ይቆም እንደነበረ ማለዳ ማለዳ እየተነሳ ከፊት የማይወገደው ይሄ ችግር ይለፍ። ይሄ የሁላችንም የመጀመሪያው ሪስፖንስ ነው። ጳውሎስ ለምንድን ነው ካንተ እንድለይ የፈለከው ብላችሁ ብትጠይቁት ይሄ ችግር የማልቀበለው አገልግሎቴን ያሰናክላል። የምትደረሱ አብያተ ክርስቲያናት አሉ፣ የምትጻፉ መጻሕፍት አሉ። ይሄ ችግር ይያለ መሄድ አልችልም መሮጥ አልችልም ማገልገል አልችልም። ስለዚህ ጌታ ሆይ እኔ እንኳን ለሌላው ሊደርስ ነራሴ ያመኛል ነራሴ ማልፍበት ነገር አለ ይሄ ነገር ከኔ ይለይ ይያለ ይጸልያል። አንድ ዋና መሰረታዊ መሰሶ ላቆም ፈልጋለሁ እዚህ ላይ በዚህ በቃለ አገልግሎት ሰዓት ማለት ነው። ቅዱሳን እዚህ ጋር ነው እንግዲህ ስለ እግዚአብሔር ቃል ያለን አስተምሮ ወይም ደግሞ ዶክትሪናችን ወይም ደግሞ ቴዎሎጂያችን እርግጠኛ መሆን ያለብን ስለ መከራ ይሄ ነው። ሰው ጌታን ከታዘዘ፣ ሰው ለእግዚአብሔር ከኖረ፣ ሰው ለእግዚአብሔር ከተሰጠ በፍጹም መከራ አይደርስበትም። ይሄ መከራ የችግር ያለመታዘዝ የውድቀት ምክንያት ስለሆነ አንዱ የዛ ምንጭ ስለሆነ ክርስቲያን ጌታን ከታዘዘ እንደዚህ አይነት ችግር ውስጥ አያልፍም የሚለው ቴዎሎጂ ትክክለኛና የአዲስ ኪዳን ቴዎሎጂ አይደለም። ከየት ነው ያመጣነው ይሄ ቢባል የብሉይ ኪዳን ለምሳሌ ቃል ኪዳኖች አሉ። በመጽሐፍ ቅዱሳችን ከ900 በላይ ፕሮሚሲስ ወይም ቃል ኪዳን አሉና ብዙ የሳንዴ ስኩል መዝሙሮች አሉ። በመጽሐፉ ላይ ያለ ቃል ኪዳን በሙሉ የኔ ነው፣ 900ም የኔ ነው፣ የብሉይ ኪዳን ሁሉ የኔ ነው ብለን ክሌም የምናደርገው ነገር አለ። ለምሳሌ አንተ እግዚአብሔርን ቃል አጥብቀህ ብትሰማ በፊቱ የሚበጀውን ብታደርግ ትእዛዙን ብታዳምጥ ስርዓቱን ብትጠብቅ በሽታ አይደርስብህም የሚል አለ። አንተ ብትታዘዝ በሽታ አይደርስብህም። ነገር ግን ቅዱሳን ይሄ የብሉይ ኪዳን
ቃል ኪዳን ነው ለእስራኤል። በአዲስ ኪዳን ውስጥ ግን ቃል ኪዳን ነው እንዳንል ይሄው የጳውሎስን ታሪክ አብረን ያያየን ነው ያለ ነው። ምንድነው ልዩነቱ ቢባል መጽሐፍ ቅዱሳችን ብሉ ኪዳንን የሚያየው እስራኤልን በሙሉ የሚያየው እንደገና እንደ ህፃን ልጅ እንደ ብላቴና ነው የሚያየው። ገላትያ 4:1 ላይ ምን ይላል? ወራሹ ህፃን ሆኖ ባለበት ዘመን ሁሉ እስከ ተቀጠረለት ቀን ድረስ ከጠባቂዎች ወይም ከሞግዚት በታች ይኖራል ይላል። እስራኤል ማለት ህፃን ማለት ነው። ማናችንም ቢሆን ህፃናትን በተቻለ መጠን እንከባከባለን። ሲያለቅሱ ወዳውን መልስላቸዋለን፣ ስርባቸው ወዳውን መግባቸዋለን፣ የሆነ ከሞቃቸው ከበረዳቸው ወዳው ልብስን ቀይርላቸዋለን። ለምን? ህፃናት ስለሆኑ ኢሚዲየት መልስ ወዳውኑ መልስ እንሰጣቸዋለን። ይሄ ግን የእስራኤል ብላቴንነት የእስራኤል ህፃንነት መቼ ነው ያበቃው ብትሉ እዛው ገላትያ ምዕራፍ 4:4 ላይ ነገር ግን ጊዜው በደረሰ ጊዜ ከህግ በታች የተወለደው ከሴት የተወለደውን ልጁን ኢየሱስ ክርስቶስን እግዚአብሔር ላከ ይላል። ክብር ለጌታ ይሁን። አሁን የአዲስ ኪዳን ቤተክርስቲያን ማቹር ናት፣ ያደገች ናት። ከጠባቂ በታች ያለች ቤተክርስቲያን ወይም ደግሞ ህፃን ልጅ አይደለችም። ስለዚህ በአዲስ ኪዳን ጌታ ኢየሱስ ክርስቶስ እንዲህ ብሎ ተናገረ፣ በእኔ በዓለም ካላችሁ መከራ አለባችሁ፣ በእኔ ካላችሁ ግን ሰላም አላችሁ። አይዟችሁ፣ እኔ ዓለምን አሸንፌያለሁ አለ። ኧረ ክብር ለእግዚአብሔር ለአምላካችን ይሁን። ሃሌሉያ። እንግዲህ ተመልከቱ፣ ጳውሎስ ከእኔ ተለይ፣ ይህን ችግር አልፈልገውም፣ ከእኔ ይለይ እያለ ከአንድም ሶስት ሲጸልይ፣ ብሉይ ኪዳን ቢሆን በትእዛዙ ከሄደ ፈቃዱን ካገለገለ ቀድሞም ይሄ ችግር አይኖርም። በአዲስ ኪዳን ውስጥ ግን ስናይ እያገለገለው እንግዲያውስ እኛ ከጳውሎስ በላይ የታዘዝንን ማለት ነው? እኛ አይደለንም። ወደ ሁለተኛው ልውሰዳ። ሶስቱንም ጊዜ ጳውሎስ ይጸልይ፣ ጌታ ምን አለው? አይሆንም ነው ያለው። አይሆንም፣ እሺም አላለውም፣ ቆይም አላለውም፣ አይሆንም ነው ያለው። ብቻ ጌታ ይበል እንጂ እሺም ጥሩ ነው፣ ቆይም ጥሩ ነው፣ ጌታ ይናገር እንጂ አይሆንም ጥሩ ነው። ክብር ለጌታ ይሁን። ሁለተኛው ጳውሎስ የሄደበት መንገድ መቻል ነው። መቻል መቻል። በነገራችን ጳውሎስ መቻል ማለት አንድ ነገር ሳንፈልገው መቋቋም፣ በዲሲፕሊን ተረጋግተን ምንም መለወጥም አልችለው ከሆነ ይሄ የግሪክ ፍልስፍና አለ። ይሄ የግሪክ ፍልስፍና ምን ይላል መሰላችሁ? አንድን ነገር መለወጥ ካልቻል ተቀብለው ኑር የሚል ፍልስፍና ነው። ሐዋርያው ጳውሎስ ደግሞ እንደ አይሁዳዊ ይሄ ነገር ከኔ ይለይ ብሏል፣ እንደ ሮማዊ ግን ተቋቁሞ፣ ሁለቱም ዜግነት አለው፣ የሁለቱም ባህል ተካፋይ የሆነ ሰው ነው ጳውሎስ። ስለዚህ አሁን በሮማዊነቱ በዲሲፕሊን ይሄን ችግር አልፈዋለሁ ብሎ ችሎ ለረጅም ጊዜ ኖሯል። አንድን ነገር ግን ሳንፈልገው ከቻል ነው ያ ነገር ለእኛ ጌታ ነው ማለት ነው። ሳንፈልገው ሳይፈልገው ጳውሎስ ከዚህ ችግር ጋር 14 ዓመት ከኖረ ችግሩ ጌታ ሆነ ማለት ነው። ስለዚህ የመጀመሪያው ከእሱ እንድለይ ጸለየ፣ ሁለተኛው ችሎ ለመኖር ሞከረ፣ ሶስተኛውና ዛሬ ትኩረት ልናደርግበት የሚፈልገው ሶስተኛውና የመጨረሻው ለእግዚአብሔር ክብር አድርጎታል። ለእግዚአብሔር ክብር ስናደርገው ደግሞ እነዚህ መከራዎች እንዴት አገልጋይ እንደሚሆኑ እናያለን። እንዴት ነው ያልተመለሱ ጥያቄዎቻችን ለእግዚአብሔር ክብር የምናደርገው የሚለውን አጠራጠር አድርጌ አንድ አምስት ነገሮችን ልናገር። አንደኛ ችግሩን ከእግዚአብሔር እንደተቀበልን በማሰብ ነው። ይሄ እንግዲህ ከብዙ ሰዎች መረዳት ጋር የምጣረስ ነው፣ ግን እውነተኛ እግዚአብሔር ቃል ነው ይሄ። ጳውሎስ ምን ይላል? ቆይ ፓስተር፣ መከራውን ለእግዚአብሔር ክብር ከእግዚአብሔር እንደተቀበልኩ አድርጌ ልቁጠረው? የሥጋ መጎሸማውን የሰይጣን መልእክተኛን? ሐዋርያው ጳውሎስ የተናገረውን በዚህ ስፍራ ላንብበው። ቁጥር 7 ላይ በመገለጥ ታላቅነት እንዳልታበይ የሥጋ መጎሸሚያ የሰይጣን መልእክተኛ ተሰጠኝ ነው የሚለው። ቃሉ ራሱ እንደዚህ ነው የሚለው፣ ተሰጠኝ። ይሄ ተሰጠኝ ከእግዚአብሔር እንደተቀበልነው ማሰብ ምን ማለት ነው? እግዚአብሔር የመጥፎ ነገር መነሻ ነው ማለት ነው? አይደለም። ሰይጣን ጀምሮት ሊሆን ይችላል። እግዚአብሔር ግን ኃይለኛ አምላክ ነው። እግዚአብሔር የበላይ ነው። በኢዮብ ሕይወት ያለፈውን ነገር በሙሉ እግዚአብሔር ሳያውቅ የሆነ ነገር የለም።
ጀማሪው ሰይጣን ይሁን እንጂ እግዚአብሔር ግን ፈቅዷል። ስለዚህ የነ ስጋ መጎሸሚያ የሰይጣን መልክተኛ እግዚአብሔር ፈቅዷል። ተወሰኛ ሰማይ ሄዶ ከመጣ በኋላ እንዳይታበይ በምን ባየው ራእይና መገለጥ እንዳይታበይ እግዚአብሔር ትሕትና ከሱ ጋራ እንዲሆን በትሕትና ሩጫው እንዲያልቅ ሰጠው። ጳውሎስ ገብቶታል። ተለጠፈብኝ አላለም። በግድ ታሰረብኝ አላለም። ነገር ግን ተሰጠኝ ስል እንመለከታለን። እንግዲህ ባንዳን ሁኔታ ውስጥ የምናልፍ ወገኖች ሆይ እግዚአብሔር ያውቃል። እግዚአብሔር የበላይ ነው። እግዚአብሔር ሁሉን ይችላል። ለረጅም ዘመናት ጸልየን ምናልባት ያልተቀበልነው የጸሎት አርስ ሊኖር ይችላል። ሰክሬቱ ምንድን ነው? እግዚአብሔር ዓላማ እንዳለው በዚህ እንረዳ። ምናልባት ጸልየን ከእኛ እንድለይ አዘን አልተለየም። ችለን አቅማተን ሊሆን ይችላል። አሁን ግን ለእግዚአብሔር ክብር ሊሆን እንደሚችል ማሰብ ትልቅ ነገር ነው። ሁለተኛ መልሰን ለእግዚአብሔር መስጠት። ሐዋርያው ጳውሎስ ምዕራፍ 12 ቁጥር 9 ላይ እንግዲህ የክርስቶስ ኃይል ያድርብኝ ዘንድ። ይሄ እንግዲህ የሚለው ዓላማ እንዳለው እግዚአብሔር ካወቅኩኝ እንዳልታበይ ከሆነ የተሰጠኝ በትሕትና በፊቱ እንዲወጣና እንዲገባ ከተሰጠኝ እንግዲህ ለእግዚአብሔር ክብር አድርገዋለሁ። ጌታ ኢየሱስ ክርስቶስ ቀንበር ተሸከሙ አላለንም? ቀንበሬን ተሸከሙ ነው ያለው። ከእናንተ ጋር እሆናለሁ ነው ያለው። ሐዋርያው ጳውሎስ ይህን ነገር እንግዲህ ከአንተ ጋር ይዤ እወጣለሁ እንዳለ መረዳት ያስፈልገናል። የመጀመሪያው ሐሳብ እግዚአብሔር እንደተቀበልን ማሰብ፣ ሁለተኛው ሐሳብ መልሰን ለእግዚአብሔር መስጠትን፣ ያን ችግር ማለት ነው፣ ያን ህመም፣ ያን ስጋ መጎሸሚያ፣ ያ ያልተመቸን ነገር፣ ያ የከበደን ነገር መልሰን ለእግዚአብሔር መስጠት። ሶስተኛው ደግሞ በቃሉ ላይ መቆም። በእውነታ ላይ መቆም አይደለም፣ በስሜታችን ላይ መቆምም አይደለም፣ በሰዎች አስተያየት ላይ መቆምም አይደለም። መቆም ካለብን አለት በሆነው በሕያው እግዚአብሔር ቃል ላይ እንድንቆም እግዚአብሔር ይፈልጋል። ጳውሎስ ምን አለ? እርሱም እንዲህ አለኝ፣ ጌታ ሆይ ይሄ ነገር ከኔ ይለይ አለው። ጌታ ደግሞ ተናገረው። ጌታ ሲናገረው እንዲህ አለ፣ እርሱም እንዲህ አለኝ። ማን ነው እሱ? ጌታ መልስ ሰጠው። በዚህ ጌታ በሰጠው ሕያው ቃል ላይ መቆም ነበረበት ጳውሎስ። ሃሌሉያ! እስከ ዘመኑ ፍጻሜ በዚህ ቃል ላይ ስለቆመ ሐዋርያው ጳውሎስ እንደፈራው አገልግሎቱ ወደኋላ አልቀረም። በጣም በክብር በኃይል ነው የጨረሰው። እግዚአብሔር ይመስገን። ሃሌሉያ! በትክክል መጨረስ፣ በሚገርም ሁኔታ መጨረስ፣ ደስ በሚል እግዚአብሔርን በሚያከብር ሁኔታ አገልግሎት መጨረስ፣ ከማን ነው የምንማረው? ከዚህ ሐዋርያ ከጳውሎስ ሕይወት ነው የምንማረው። ችግር ሳይኖረው ነው አይደለም፣ ችግሩ እያለ በምን ምክንያት? ከእግዚአብሔር እንደተቀበለ መልሶ ለእግዚአብሔር እንደሰጠ በእግዚአብሔርም የተስፋ ቃል ላይ እንደቆመ ስላወቀ እግዚአብሔር ይመስገን። አራተኛው ደግሞ ቆይ እንዴት ሊሆን ቻለ? አራተኛ በጸጋው ላይ መደገፍ። ምን አለው? እንዲህ አለ። ምን አለው? ጸጋዬ ይበቃሃል፣ ኃይሌ በድካሜ ይፈጸማል። ሁለት ነገር፣ አንደኛ የማን ጸጋ? የእግዚአብሔር። ሃሌሉያ! የእግዚአብሔር ምን ጸጋ? ይሄ ጸጋ የሚገርማችሁ ነገር ህይወታችን ነው። የእግዚአብሔር ጸጋ ያድናል። የእግዚአብሔር ጸጋ ይጠብቃል። የእግዚአብሔር ጸጋ የሚያስፈልገንን ነገር በሙሉ ያዘጋጃል። ሐዋርያው ጳውሎስ ለፊልጵስዩስ ቅዱሳን ሲጽፍ ምን አለ? አምላኬ እንደ ባለጠግነቱ የሚያስፈልጋችሁን ነገር በሙሉ እንደ ባለጸግነቱ። ይሄ የእግዚአብሔር ጸጋ ሁሉ ነገር ያዘጋጃል። የእግዚአብሔር ጸጋ ደግሞ በዚህ ሐሳብ ዙሪያ ኃይልም ነው ጉልበትም ነው። እግዚአብሔር ይመስገን። ጸጋዬ ይበቃሃል፣ ኃይሌ በድካሜ ይፈጸማል። ሃሌሉያ! ይሄ የእግዚአብሔር ጸጋ በጣም ሰፊ ነው፣ ልንሻገረው የማንችል። አሳ ውቅያኖስ ውስጥ የሚኖር አሳ እንደው ይህን ውሃ እየጠጣው ውቅያኖሱ ቢያልቅብኝስ ብደርቅስ ብላ አታስብም። ምን ያህል ብጠጣ ነው? ቅዱሳን ለእኔና ለእናንተ ለትዳራችን፣ ለልጆቻችን፣ ለዘመናችን፣ ለአገልግሎታችን የሚበቃ ጸጋ አለው፣ የእግዚአብሔር ጸጋ። ሃሌሉያ! እግዚአብሔር እንደዚህ አለው፣ ጸጋዬ ይበቃሃል። ይህንን በዚህ ቃል ዙሪያ ዛሬ ሳገለግል በህመም ላይ ያሉ ሰዎች እንዳሉ አውቃለሁ። ቤተሰቦቻቸው በሩቅ ቦታ ሆነው የሚቸገሩ፣ በኑሮ የሚቸገሩ፣ በተለያየ ሁኔታ በኢሚግሬሽን የሚቸገሩ፣ እኔ አላውቅም
ኢሞሽናሊ ሊሆን ይችላል፣ በአካል ሊሆን ይችላል። በብዙ ፈተና ውስጥ የሚያልፉ ሰዎች አሉ። ምንድን ነው ይሄ ሁሉ ሰሞኑን ስጸልይ የማቃቸው ሰዎች ሁሉ ጸሎት ስመለስ የኔሳ የምትሉ ሰዎች ካላችሁ ዛሬ እግዚአብሔር ቃል በዚህ በእግዚአብሔር ባሪያ በጳውሎስ ሕይወት ወይም ደግሞ በቅዱስ ቃሉ አማካኝነት እግዚአብሔር ዛሬ ለኛ መልእክት አለው። ጸጋ አለው እግዚአብሔር። ክብር ለጌታው። ጸጋ አለው የኔ፣ ጸጋ አለው የኔ ወንድም፣ ጸጋ አለው ቅዱሳን። ሃሌሉያ። ጸጋ ይበቃል። ፕሮቪዥኑ አለ። የስጋ መጎሸማን ብቻ አትመልከት። የምትቋቋምበት፣ የምታሸንፍበት፣ ጉልበትና አቅም የምታገኝበት የእግዚአብሔር ጸጋ አለ። ሃሌሉያ። ይሄ ጸጋ ምን ያህል መሰላችሁ? ይሄ ጸጋ በፍጹም ወደ ኋላ አትቀርም። ይሄ ጸጋ እኔ አብሬ እሆናለሁ። ይሄ ጸጋ እኔ አቅም እሰጥሃለሁ። ይሄ ጸጋ እኔ ብርታት እሆናለሁ የሚል ጸጋ ነው። ክብር ለጌታ ይሁን። ኃይሌ በድካም። ይሄ ኃይል የሚለው ቃል ሐዋርያ ሥራ ምዕራፍ 1 ላይ ዱናመስ የሚለው ከመንፈስ ቅዱስ ኃይል አቅም ከሚሰጠው ኃይል ጋር አንድ አይነት ሐሳብ ነው ያለው። እኔ እግዚአብሔር ጸጋ እግዚአብሔር ኃይል በኔ ላይ ይሁን እንጂ ምንም አይነት ችግር ይኑር። ሃሌሉያ። ይሄን አለማወቃችን ነው ብዙ ጊዜ አምስተኛውና ግን የመጨረሻው ይሄንኑ ችግር ለእግዚአብሔር ክብር እንጠቀምበት። ይሄንኑ የስጋ መጎሸሚያ ለእግዚአብሔር ክብር እናድርግ። ቁጥር 10 ላይ ጳውሎስ እንዲህ ብሎ ተናገረ። ስለዚህ ስለ ክርስቶስ ይሄን ከተረዳ በኋላ ማለት ነው ጳውሎስ ስለ ክርስቶስ በመንገላታት፣ በችግር፣ በስደት፣ በጭንቀት ደስ ይለኛል። ደግሜ አነባለሁ። ይሄ በጣም ዋና ሐሳብ ነው። ስለዚህ ስለ ክርስቶስ እየተንገላታው ደስ ይለኛል፣ እየተቸገርኩ ደስ ይለኛል፣ እየተሰደድኩ ደስ ይለኛል፣ በጭንቀትም እንኳን ደስ ይለኛል። ጳውሎስ እንዴት ነው ደስ ሊል የቻለው ብትሉ ስለ ክርስቶስ የሚለው ቁልፍ ሐሳብ ነው። እኔ አሁን ስለ ራሴ አይደለም። በራሴ በስጋዬ ብዙ ነገር ውስጥ ላልፍ እችላለሁ። ግን ክርስቶስ አለ። ክርስቶስ በዚህ ውስጥ መክበር ፈልጓል። ክርስቶስ በዚህ ውስጥ መታየት ፈልጓል። እግዚአብሔር የተባረከ ይሁን። ስለዚህ ስለ ክርስቶስ በጣም ደስ ይለኛል። እግዚአብሔር ይመስገን። ከእኛ ጋር እንዴት ይሄዳል ወደምለው ከመሄደ በፊት ሐሳቦቹን ልድገምላቸው። አንደኛ በመቀበል፣ ሁለተኛ መልሰን በመስጠት፣ ሶስተኛ በቃሉ ላይ በመቆም፣ አራተኛው በጸጋው ላይ በመደገፍ፣ አምስተኛውና መጨረሻው ደግሞ ለክብሩ በማድረግ ለክብሩ የማይመስለውን ነገር መልሰን ለክብሩ በማድረግ። እግዚአብሔር የተባረከ ይሁን። አንድ ነገር መናገር ይፈልጋለሁ ዛሬ። ምናልባት እንደ ጳውሎስ ወደ ሶስተኛ ሰማይ አልተነጠቅንም ይሆናል። የእሱ አይነት ራእይና መገለጥ አልተቀበልንም ይሆናል። በያለንበት ስፍራ ግን እግዚአብሔር በብዙ ባርኮናል። ብዙ የተረዳነው ነገር አለ። ብዙ የተቀበልነው አደራ አለ። የተሰጠን ህይወት ዝም ብሎ ያለ ህይወት አይደለም። ዘላለማዊ ህይወት ነው። ከአደራ ጋር ነው የተሰጠን። ከአገልግሎት ጸጋ ጋር ነው የተሰጠን። እግዚአብሔር የተባረከ ይሁን። በዚህ ውስጥ በምንሄድበት ጊዜ እግዚአብሔር አንዳንድ ጊዜ የራሳችንን ህይወት ለእግዚአብሔር ክብር፣ ለእሱ ለመንግስቱ በሚመስል መንገድ ሊመራን ይችላል። እዚህ ጋር አንድ ሰው ጸልዮ የጸሎት መልስ ወዲያው ያገኛል። እዚህ ጋር አንድ ሰው ጸልዮ እግዚአብሔር ለስሙ ክብር ለማድረግ የሚፈልገው ነገር ስላለ ትክክለኛውን ጊዜ ይጠብቃል። ይህንን ለመናገር ያህል ሐማ እና መርደኪዎስ ታሪክ ማየት ይቻላል። መርደኪዎስ በዛ መንግስት የነበረውን የንጉሱን ኩዴታ ሐሳቡን የገለጠበት ጊዜ በጣም የቆየ ነው። በዛን ጊዜ ግን ዋጋ አላገኘም፣ ብድራት አላገኘም፣ አልተከፈለው ምንም ነገር። ያን ያህል የመንግስትን ኩዴታ የሚያክል ነገር አጋልጦ $10 አልተሰጠውም፣ በዛን ጊዜ ባለው ገንዘብ ማለት ነው። ነገር ግን እግዚአብሔር ቀን አለው። ክብር ለጌታ ይሁን። እግዚአብሔር ቀን አለው፣ አስፈላጊ ቀን አለው። በዛ በአስፈላጊ ቀን ግን ንጉሱ እንቅልፍ አጣ። ከዛ መዝገብ መፈተሽ ጀመረ። የመርደኪዎስ ታሪክ ታየ። አሁን መጣ። ለዚህ ሰው ምን ተደረገለት ተባለ? ምንም። አሁን ይደረግለታል። ለምን ነበር ያን ያልተደረገው? ሰዓቱ አይደለም። አንዳንድ ጊዜ ደግሞ እግዚአብሔር ቆዩ ብቻ ሳይሆን ይኸው በሐዋርያው ጳውሎስ እንደምናየው ጸጋ ይበቃሃል፣ የኔ ኃይል በአንተ ድካም ይፈጸማል፣ አይሆንም ይለዋል። ዛሬ ምን ውስጥ እንዳለን አላውቅም፣ ግን ጥሎት ተመለሰ። ወዲያው ቆይቶ ተመለሰ ወይም ከነጭራሹ አልተመለሰ፣ አንድ ነገር እርግጠኛ እንሁን፣ እግዚአብሔር ፍቅር ነው። ሃሌሉያ። እግዚአብሔር አምላክ ነው። እግዚአብሔር ለእኛ አባታችን ነው። እግዚአብሔር ስለ እኛ ግድ ይለዋል። ዛሬ ከቤት የራቀ ልጅ ሊኖር ይችላል።
በሰዓቱ እግዚአብሔር ድንቅ ነገር አድርጎ ያን ሰው ሰርቶ ለወንጌል አዘጋጅቶ ነገ የሄደበት ቦታ በእንግሊዝኛ he changed message to message የሚሉት ነገር አለ። ይሄ በቃ ተበላሽ የምንለው ነገር መልእክት አድርጎ ነገ ሊያመጣው እንደምችል አውቃለሁ። ክብር ሁሉ ለጌታ ይሁን። ሁለተኛ ነጥብ ከህይወታችን ጋር የምዛመድ ነገር ነው የምነግራችሁ። አውራው ጳውሎስ ሶስተኛ ሰማይ ሄዶ ለሰው የማይነገር ነገር ከሰማ በኋላ ወደ ምድር ተመልሶ ይሄ ስጋ መታመሙ በጣም በጣም የሚገርም ነገር ነው። ሶስተኛ ሰማይ የተነጠቀ ብዙ ነገር ያየ ሰው በብዙም ህመም የሚባል ነገር እሱ ሰፈር መድረስም አልነበረበትም። እሱ ተመልሶ ከታመመ እሱ ተመልሶ ከተቸገረ እሱ ተመልሶ በፈተና ውስጥ ካለፈ በዚህ ምድር ላይ ያለን እኛ ሁላችንም በፈተና ውስጥ ማለፋችን የማይቀር ነገር ነው። ባንድም በሌላም መልኩ ማለት ነው። ነገር ግን ከዚህ ውስጥ የምንወጣው ጳውሎስ ለምንድን ነው የበረታው ስለ አንድ እግዚአብሔር ሰው እንደዚህ አለ እንደዚህ ብሎ ተናገረ። ጳውሎስ እኮ መንግስተ ሰማይ ሄዶ ስለመጣ ወይም ገነት ደርሶ ስለመጣ አይደለም የበረታው፣ ገነትን ወደ ምድር ስላመጣ ነው የበረታው ይላሉ። እግዚአብሔር የተባረከ ይሁን። ሃሌሉያ። ምንም አይነት መከራ ውስጥ በሚያልፍበት ጊዜ እዛ ያየው ነገር ትዝለዋል። ሁሉ ጊዜ ለሰው ባይናገርም ለራሱ ኮንቪክሽን ሰጥቶታል። ሃሌሉያ። ስለሄደ አይደለም ደርሶ ስለመጣ አይደለም ይዞት ስለመጣ ነው። በገነት ያየውን ክብር፣ በገነት ያየውን ራይ፣ በገነት ያየውን መገለጥ፣ ያ መገለጥ በክርስቶስ ኢየሱስ ወደኛም መጥቷል። እግዚአብሔር ስሙ የተባረከ ይሁን። ምናልባት እናንተ ባንዳን ነገር ውስጥ የምታልፉ ሰዎች አላችሁ፣ ወይም ደግሞ የሚያልፉትን ሰዎች የምታውቁ ሰዎች አላችሁ። በዚህ ቃል እርስ በራሳችን እንድንጽናና ለባያድነን ምን ስትዛቅ ምሳቅ አብድናጎ እኮ ያሉት ምንድን ባያድነንስ ጸሎት ባይመለስስ እግዚአብሔር የሰወረው ነገር አለ ለክብሩ ያደርገዋል። ክብር ለጌታ ይሁን። እግዚአብሔር ይመስገን። እንግዲህ ይህን ካልኩ በኋላ ጸልያለሁ። እግዚአብሔር ይመስገን። ሁላችንም ያ አልተመለሰም የምንለውን ያ በፍጹም ለምን የምንለውን ጥያቄ በእጆቻችሁ ላይ ያዙ። በልባችሁ ውስጥ እንዳስቀመጣችሁ ዛሬ እግዚአብሔር ይህንን ቃል ከላከልን በኋላ ምን እንደሚያደርግ አናውቅምና አምነን ተስማምተን ወደ እግዚአብሔር ወደ አምላካችን በጸሎት እንቀርባለን። ሃሌሉያ። አምላካችን እግዚአብሔር ሆይ አንተ የሐዋርያት አምላክ፣ የነቢያት አምላክ፣ የአባቶች አምላክ እግዚአብሔር ሆይ አንተ እናመሰግናለን። በናዝሬቱ በኢየሱስ ስም ብዙ ጌታ እግዚአብሔር ሆይ ስፍር ቁጥር የሌለው ተቆጥሮ የማያልቅ በረከትን የጸሎት መልሶችን ካንተ ተቀብለናል። ምናልባት ጌታ እግዚአብሔር ሆይ አንድ ሰው ዛሬ ይሄን መልእክት ከቅርብና ከሩቅ የሚሰማ አንድ ቤተሰብ ጌታ እግዚአብሔር ሆይ በሆነ ነገር ውስጥ የሚያልፍ ሰው ቢኖር ለምን የሚል ሰው ቢኖር እግዚአብሔር አባትና አምላክ ሆይ አንተ ራስህ ለዛ ሰው ግለጥ። እንዲህ አለኝ ጌታ፣ እንዲህ አለኝ ጸጋዬ ይበቃሃል ኃይሌ በድካም ይፈጸማል አለኝ ብሎ ጳውሎስ እንደተናገረ ለዚህ ቤተሰብ ጌታ እግዚአብሔር ሆይ ከሰማይ አምላክ ከእግዚአብሔር ዘንድ ሕያው የሆነ የእግዚአብሔር ቃል ዛሬ ይውጣ። ሃሌሉያ። ለጳውሎስ ብቻ አይደለም ለእኔም ብሎኛል እንድንል በራእይ በህልም በተለያየ መንገድ የእግዚአብሔር ድምፅና እግዚአብሔር ሐሳብ ወደኛ እንዲመጣ በኢየሱስ ስም እንጸልያለን። እኛ ይሄን ወይም ያን ካንተ ስለተቀበልን አይደለም እግዚአብሔር ሆይ አምላክ ነህና እናመልካሃለን። አባታችን ነህና እንወድሃለን። ክብር ሁሉ ለአንተ ይሁን በኢየሱስ ስም። የዚህ ቃል እውነት ጌታ እግዚአብሔር ሆይ በውስጣችን በቅዱሱ መንፈስ በልባችን ጽላት ላይ የታተመ ይሁን። ከፍ እናደርጋለን። ክብር ሁሉ ለአንተ ይሁን። ይህንን ጸለይን አንተ በወደድከውና ባከበርከው አንድያ ልጅህ በኢየሱስ ክርስቶስ ጌታ ስም አሜን።